ጤና ይስጥልኝ የተከበራችሁ አድማጮች። የታራስ ቡልባ ልጆች ማጭር ጊዜ በሌሎች ኮዛኮች ተቀባይነት ማግኘታቸውን ባለፈው ክፍል ተመልክተናል። ታራስም በሴቹ ያሉት ኮዛኮች የመጠጣት የመዝፈንና የመዝናናት አኗኗር ስላላስደሰተው ጦርነት ለማስነሳት ብዙ ፍላጎት ያልነበረውን ኮሼቦይ አመጽ አስነስቶ ካስወገደው በኋላ ከራሱ ጋር በተለያዩ የጦር ሜዳዎች አብሮት የተዋጋ ጓደኛውን ለኮሼቮይነት አስመርጦታል። ወዲያውም በመሃል አገር ያሉ ፖሊሶች በኡክሬናውያን ላይ ልዩ ልዩ ጭቆናዎችን እየፈጸሙ እንደሆነና የኦርቶዶክስ ሃይማኖትንም አይሁዶችን ጭምር ሳይቀር በማሳተፍ እያዋረዱ እንደሆነ ዜና ስለመጣ ለበቀል የተነሳው መላው የኮዛክ ዘማቾች መንደር ብዙ የፖሊሽ መንደሮችን ከዘረፈና ካቃጠለ በኋላ በግንብ የተከበበ የፖሊሶች ከተማ ዙሪያ ሰፍሮ ይቀመጣል። በዚያም ታናሽየው የታራስ ልጅ አንድሬ በተማሪነት ጊዜው ይወዳት የነበረች የፖሊሽ መኳንንት ቤተሰብ ልጅ ከከተማው ሆና ስላየችውና ከተማውም ስለተከበበ በረሃብ ሊያልቁ እንደሆነና እንዲረዳት ትልክበታለች። አንድሬም ምግብ ይዞ በድብቅ በተሰራ መሽዋለኪያ ወደ ከተማው ከገባ በኋላ ልጅቱን ሲያያት ፍቅሩ ስላገረሸበት እስከ ሞት ድረስ ለሷ ምንም ነገር ቢሆን ሊያደርግ አባቱንና ሀገሩንም ኡክሬንም ቢሆን ለመካድ ቃል ይገባል። ወዲያው የፖሊስ ወታደሮች ኮዛኮችን አሸንፈውና ማርከው እህልም ይዘው ወደ ከተማው እንደደረሱ ሰምተን ነበር ክፍል 2 ያለቀው። ቪዲዮውን ላይክ አድርጋችሁ እንድትጀምሩ በትህትና እየጠየቅኩ ወደ ክፍል 3 እናልፋለን። ታራስ ቡልባ። ደራሲ ኒኮላይ ጎጎል። ተርጓሚ መካፋ ኃይለ ኢየሱስ። ክፍል 3 ምዕራፍ 7 ጩኸትና ሽብር የዛፖሮዥያንን ሰፈር ሞላው። በመጀመሪያ ላይ ወታደሮቹ እንዴት አልፈው ከከተማው እንደገቡ ማንም ሊያውቅ አልቻለም። በኋላ ግን በከተማው የስርቆሽ በር ሰፍሮ የነበረው የፔሪያስላቭ መንደር ጦር ጥምዝ ብሎ ሰክሮ ስለነበር አንዳቸውም ሳይሰሙ የጠላት ወታደሮች ደርሰው ግማሻቸውን ገድለው የተረፉትን ማርከው መሄዳቸው ታወቀ። ጫጫታውን የሰሙ የጎረቤት ሰፈር ዛፖሮዥያኖች መሳሪያቸውን ይዘው ሲነሱ ወታደሮቹ ከተማውን ገብተው ኖሮ ያለ ስነ ስርዓት ተሯሩጦ የተከተሉትንም እንቅልፍ ያለቀቃቸው ኮዛኮች የወታደሮቹ የደጀን ጦር ተታክሶ መለሳቸው። ወዲያ ኮሼቮዩ ሁሉም እንዲሰበሰቡ አዘዘ። ሁሉም ተሰበሰቡና ባርኔጣቸውን አውልቀው ዙሪያውን በጸጥታ ሲቆሙ እንዲህ አለ። ዛሬ ለሊት የደረሰውን አያችሁ ወንድሞቼ? ስካር ምን እንዳደረሰ ተመለከታችሁ? ጠላት እንዴት እንዳሳፈረን ይሄው አያችሁ። ሁልጊዜ ይሆናችሁ የሚሰጣችሁ ቮድካ ትንሽ በርከት ካለላችሁ ትጋቱና የክርስቲያን ወታደሮች ጠላት ሱሪያችሁን መጎተት ብቻ ሳይሆን ፊታችሁ ላይ ቢያነጥሱባችሁም አትሰሙ። ኮዛኮቹ ሁሉ ፋታቸውን በመገንዘብ አንገታቸውን ደፍተው ቆሙ። የኔዛማይ መንደር አለቃ ኩኩቤንኮ ብቻ እንዲህ ሲል መለሰ። ቆይስቲ ባትኩ ምንም እንኳን ኮሼቮዩ ሲናገር ማቋረጥ ህገወጥ ቢሆንም ጉዳዩ አንተ እንዳልከው ባለመሆኑ ልናገር ይገባኛል። ይሁን የክርስቲያን ጦር ስትወክስ ትክክለኛ ፍርድ አልተከተልክም። በዘመቻ ላይ ያሉ በጦር ሜዳ ሲዋጉ ወይም በሌላ ጠንካራ ተግባር ላይ እንደተመደቡ ሰክረው ቢሆን ኖሮ ኮዛኮቹ ሞት የሚገባቸው ጥፋተኞች በሆኑ ነበር። እኛ ግን በከንቱ ተጎልተን ወይም በከተማው ዙሪያ ያለ ስራ ስንንቀዋለን የሰነበት ነው። ወይ አልጾም ወይ ሌላ የክርስቲያን ሙያ አልሰራን። በዚህ ጊዜ አንድ ሰው በከንቱ ተጎልቶ ከመጠጣትና ከመስከር እንዴት ይወሰናል?
በዚህ ምንም ማጥያት የለበትም። ይልቅስ አሁን ባላሰቡ ሰዎች ላይ አደጋ ጥለው ለማምለጥ እንደማይችሉና ሳያያቸው ከዚህ ቀደም ቀጥቅጠን ድላድርገናቸዋል። አሁንም ያንዳቸው ህይወት እንኳን እንዳይተርፍ አድርገን እንቀጥቅጣቸው። የመንደሩ አለቃ ንግግር ኮዛኮቹን ሁሉ አስደሰታቸው። አቀርቅሮ የነበረው ራሳቸው ቀናልና ብዙዎቹም ኩኩቤንኮ መልካም ተናገረ በማለት አደነቁ። ከኮሼቮይ አጠገብ ቆሞ የነበረው ታራስ ቡልባ ታዲያስ ኮሼቮይ ኩኩቤንኮ እነቱን የተናገረ ይመስላል ታዲያ ለዚህ ምን ትብልሳል አለው። ኮሼቮይም እንዲህ አለ በእውነቱ እንዲህ ያለ ልጅ ወለደ አባት የታደለ ነው። የነቀፈታ ቃል ለመሰንዘር አዋቂነት አያስፈልገው። ነገር ግን በችግር ላይ ያለን ሰው የበለጠ በማሳዘን ፈንታ የሚያነቃቃና የሚያደፋፍር ቃል ለመናገር ታላቅ ጥበብን ይጠይቃል። እኔም ራሴ የሚያበረታታችሁ ቃል ለመናገር አስቤ ነበር፣ ግን ኩኩቤንኮ ፈጥኖ ተናገረው። በዚህን ጊዜ ኮሼቮይ መልካም ተናገረ የሚል የብዙ ሰው ድምጽ አስተጋባ። ጠና ያሉት ሸበቶ ሽማግሌዎች እንኳን ሳይቀሩ አንገታቸውን ደፍተው በዝግታ መልካም ተናገረ አሉ። ወዲያው ኮሼቮይ እንዲህ ሲል ንግግሩን ቀጠለ። አሁን አዳምጡኝ ወዳጆቼ። ሰይጣን ያዘውና ይህን ምሽግ ለመያዝ ጀርመኖች እንደሚያደርጉት ተንጠላጥሎ ወይም ሰርስሮ መግባት የኮዛክ ሙያ አይደለም። በግምት ለመረዳት እንደምንችለው ጠላቶቻችን ወደ ከተማው ሲገቡ ብዙ ሰረገላ ስላልነበራቸው በቂ ስንቅና ጓዝ አልያዙም ማለት ነው። በከተማው ውስጥ ያሉት ሰዎችም በጣም ስለተራቡ ያለውን ሁሉ በአንድ አፍታ ነው የሚጨርሱት። በሳር ረገድ የሆነ እንደሆነ ከቅዱሳናቸው አንዱ ከሰማይ ድርቆሽ ካልጣለላቸው በቀር ፈረሶቻቸው ምንም የሚቀምሱት የላቸው። ይህንንም እግዚአብሔር ያውቃል። ቄሶቻቸው ከመላሰኝነት በቀር ምንም ፍሬ የላቸውም። የሆነ ሆኖ ጠላቶቻችን ምሽጋቸውን ትተው መውጣታቸው አይቀርም። ስለዚህ በሶስት ተከፈሉና በሶስቱ የከተማው በሮች ተሰለፉ። የአምስት መንደር ጦር በዋናው በር ፊት ለፊት፣ በቀሩት በሁለቱ ደግሞ በእያንዳንዳቸው የሶስት መንደር ጦር ይሰለፍ። የዲያድኪቭና የኮርሰን መንደሮች ለደፈጣ ይዘጋጁ። ኮሎኔል ታራስም ክፍለ ጦሩን ይዞ ያደፍጣል። የቲታሬቭካና የቲሞዜቭካ መንደሮች ተጠባባቂ ጦር በመሆን ከጓዛችን በስተቀኝ ይሰለፋሉ። የቸሸርቢኖቭና የላይኛው ስቴብሊኪቭ መንደሮችም እንዲሁ በጓዙ በስተግራ ይሰለፋሉ። ከዚያ ከመካከላችን አነጋገር የሚያውቁ ደፋሮች ወጥተው ጠላትን በንግግር ያበሳጩ። ፖሊሶች በተፈጥሮ ቅን ራሶች ስለሆኑ ስድባችሁን አይችሉምና ዛሬውን እንኳን ቢሆን ከምሽጋቸው ሳይወጡ አይቀሩም። የሰፈር አለቆች ሁሉ ሰፈራችሁን መቆጣጠር አለባችሁ። ሰው የጎደለበት እንዳለ ከፔራያ ስላቭ መንደር ከተረፉት ሰዎች ወስዶ ይሙላ። ሁሉንም ነገር ተቆጣጥራችሁ አጠናቁ። አእምሮውን ቀለል እንዲለው ለእያንዳንዱ ሰው አንድ ዳቦና አንድ መለኪያ ቮድካ ስጡ። ብቻ የትናንቱ ምግብ ሲታሰብ የማንም ሆድ የጎደለ አይመስለኝም። እንዲያውም እውነት ለመናገር እንደ ትናንቱ አበላላችሁ ሳትፈነዱ ማደራችሁ ገርሞኛል። ደግሞ የመጨረሻ ትእዛዜን አዳምጡ። አንድ አይሁድ የመጠጥ ነጋዴ አንዲት መለኪያ ቮድካ እንኳን ለአንድ ኮዛክ ሲሸጥ ቢገኝ የአሳማ ጆሮ ግንባሩ ላይ በሚስማር መትቼ ቁልቁል ነው የምሰቅለው። አሁን ወንድሞቼ ወደ የስራችሁ። ኮሼቮይው ትእዛዝ ሰጥቶ እንዳበቃ ቆባቸውን እንዳወለቁ እጅ ነስተውት ወደ የሰረገላቸውና ወደ የሰፈራቸው ተሰማሩ። ርቀው እስከሄዱም ድረስ ቆባቸውን መልሰው አላደረጉም ነበር። ሁሉም ዝግጅታቸውን ጀመሩ። ጉራዳቸውንና ሰይፋቸውን አሰናዱ። ባሩድም ከከረጢት እያወጡ የባሩድ ቀንዳቸውን ሞሉ። ፈረሶቻቸውን መርጠው ሰረገላዎቻቸውንም አደራጁ። ታራስ ወደ ክፍለ ጦሩ ሲሄድ መንገዱን ሁሉ አንድሬ የት እንደጠፋ ያሰላስል ነበር። እንደ ሌሎቹ ከመንቃቱ በፊት ታስሮ ተማርኮ ይሆን? ግን ይህ ሊሆን አይችልም። አንድሬ በሕይወቱ እንዳለ የሚማረክ ሰው አይነት አይደለም። ደግሞ ሞቷል እንዳይባል ከሞቱት ኮዛኮች መሃል ሬሳው አልተገኘም። ታራስ ከጦሩ ሰፈር ሲደርስ በሐሳብ ከመዋጦ የተነሳ አንድ ሰው ስሙን ሲጠራው አልሰማም ነበር።
በመጨረሻም ከእንቅልፉ እንደነቃ ሰው ሆኖ ማንንም ይፈልገኝ ሲል አይሁዱ ያንኬል ከፊቱ ቆሞ አገኘ። አይሁዱም ትልቅ ነገር ለመንገር እንዳሰበ ሁሉ እየተርበተበተ ክብር ኮሎኔል ከተማ ደርሽኝ መጣው ክብር ኮሎኔል አለ። ታራስ ይህ አይሁድ ከተማው ገብቶ ለመውጣት እንዴት እንደቻለ በማድነቅ እየተመለከተ ምን ሰይጣን ነው ስድ አለው። ይው አሁን ነግሮታለሁ ይውሉ በአነጋግ ላይ ኮዛኮች ተኩስ ጀምረው ያን ሁሉ ጮህት ሰማ ወዲያው ጨርቀን አንጠልጥዬ ለማጥለቅ እንኳን ሳልዘገይ የተኩሱን ምክንያት ለማጣራት ሮጥኩና ልክ ከከተማው በር ስደርስ የመጨረሻዎቹ ወታደሮች ይገቡ አገኘው። በወታደሮቹም ፍትፍት ኮርኒት ጋሌንዶይችን አየኋቸው። እኒ ሰው የማውቃቸው መኳንንት ሲሆኑ ባለፉት 3 አመታት ውስጥ 100 ቸርቮኔስ ብድር አለባቸው። ስለዚህ ብድሬን የሚጠይቅ በመምሰል ከነሱ ጋር ብሬ ከተማ ገባው። እንዴት? ከተማ ውስጥ ገብተ ደግሞ ብድር ለማስከፈል ፈልክ? እሱም እዚያው እንደውሻ እንድትሰቀል ሳያደርግ ቀረ? አለው ቡልባ። እንዴታ ሊሰቅሉኝ ማፈልጉ አሽከሮቻቸውም ወዲያው ገመዱን አንገቴ ላይ አግብተውት ነበር። ግን ጌትየውን ነፍሴን እንዲያተርፏት በመለመን ያለባቸውን ብድር እስከፈለቁት ጊዜ እንዲያቆዩት ደግሞ ሌሎቹ መኳንንት ያለባቸውን ብድር ካስከፈሉልኝ ተጨማሪ ገንዘብ ሰጥቶታለሁ ብዬ ለመንኳቸው። ክቡር ኮርኔቱ ብዙ መንደሮች፣ 4 ቤተ መንግስቶች እንዲሁም እስከ ሽክሎቭ የሚደርስ ሰፊ መሬት ይኖራቸው እንጂ በገንዘብ ረገድ ከአንድ ኮዛካ አይሻሉም። አንድ ቸርቮኔስ እንኳን በኪሳቸው አይገኝም። አሁንም እንኳን ቢሆን የብሬስሎቫይ ሁዶች ባይሰጧቸው ኖሮ ወደ ጦርነት ለመዝመቻ እንኳን ምንም ፋላገኙ ነበር። በዚሁ ምክንያት ነው ከምክር ቤቱ ስብሰባ አይቀርሩት። ታዲያ ከተማ ሄደ ምን አደረግ? ከኛ ሰዎች ያየው አለ? አዎ በደንብ አይቻለሁ። ብዙ የኛ ሰዎች አሉ። ኢሳክ፣ ራሁም፣ ሳሙኤል፣ ሃይቫሎ ደግሞ ወልዳ ቅዳጁ አይሁድ ውሾቹን እዚያው ሰይጣን ይወሰዳቸው። ስለ አይሁድ ዘሮች እኔ ምን ግዳለኝ? እኔ ጠየቁ ስለኛ ስለዛ ፖሮዣን ነው አለና ታራስ በቁጣ ጮህበት። አይ እኔ የኛን ዛፖሮዣኖች አላየሁም። ጌታ አንድሬን ብቻ ነው ያየኋቸው። አንድሬን አየኸው? በልኩ ንገረኝ አንተ አይሁድ፣ የት ነው ያየኸው? በእስር ቤት? በጉድጓድ ውስጥ ተዋርዶና ታስሮ ነው? ጌታዬ፣ አንድሬን ለማሰር ማን ይደፍራል? አሁን እንዴት ያሉ ታላቅ መኳንንት ሆነዋል! ረግበ እግዚአብሔር፣ ላውቃቸው እንኳን አልቻልኩም እኮ። ትከሻቸው ወርቅ ብቻ፣ ደረታቸው ወርቅ ብቻ፣ ጥሩራቸው ወርቅ፣ የጦር ትጥቃቸው ሁሉ ከወርቅ የተሰራ ነው። ልክ እንደ መስከረም ፀሐይ በወርቅ ያንጸባርቃሉ። ደግሞ ወይወዱ ምርጥ ፈረሳቸውን ሰጥተዋቸዋል። ፈረሱ ብቻ 200 ቸርቮኔስ የሚያወጣ ነው። ቡልባ ግራ ገባው። ለምንድን ነው ይህን የባዕድ የጦር ልብስ የለበሰው? የበለጠ ስለሚያምር ነዋ። ደግሞ በፈረስ ሆነው ወዲያ ወዲህ ይላሉ። ሌሎችም አብሯቸው ወዲያ ወዲህ ይላሉ። እሳቸው ያስተምሯቸዋል፣ እነሱም ያስተምሯቸዋል። ልክ ሀብታም የፖሊስ መኮንን ሆነዋል። ይህን እንዲያደርግ ማን ያስገደደው? እኔ ማንም ማስገደዳቸው አላልኩም። በገዛ ፈቃዳቸው ወደ እነሱ መሄዳቸውን ጌታ አያውቁም እንዴ? ማን ነው በፈቃዱ ሄደው? ጌታ አንድሬ ናቸው። ወዴት ነው ሄደው? ወደ እነሱ ወገን ነው። አሁን በቃ በፍጹም የእነሱ ሰው ሆኗል። ውሸትክን ነው አንተ አሳማ ጆሮ። እንዴት ልዋሽ እችላለሁ? ውሸት የምናገረው እኔ ሞኝ ነኝ እንዴ? በነፍሴ ቆርጬ ዋሻለሁ ይመስሎታል? ለአንድ ጌታ ውሸት የሚናገር አይሁድ እንደ ውሻ መሰቀሉን አጣሁት እንዴ? እንግዲህ አንተ እንደምትለው ሃይማኖትና አገሩን ሽጧል ማለት ነው? እኔ ምንም ነገር ሸጧል አላልኩ። እኔ ወደ እነሱ ወገድ መሄዳቸውን ብቻ ነው የተናገርኩት። ውሸትክን ነው አንተ የተረገምክ ይሁዲ። በክርስቲያኖች ምድር ላይ እንዲህ ያለ ሥራ ተሰርቶ አያውቅም። ውሸትህን ነው አንተ ልክስክስ ውሻ። እንዲያው ዋሽቼ እንደሆን በቤቴ መድረክ ላይ ሳር ይብቀልበት። እውነት ዋሽቼ እንደሆነ በአባቴ በእናቴ በአማቴ በአባቴ አባት በእናቴም አባት መቃብሮች ላይ አላፊ አግዳሚው ምራቁን ይትፋበት። እንዲያውም ጌታዬ ከፈቀዱ ወደ እነሱ ወገር የሄዱበትንም ምክንያት ነግሮታለሁ።
በልሽ ለምን ሄደ? ወይ ወዱ እጅጌ ተዋበች ሴት ልጅ አለቻቸው። አቤት አምላኬ እንዴት ቆንጆ ናት! እዚ ላይ አይሁዱ እጆቹን በመዘርጋት አይኖቹን በማፍጠጥ ደግሞ አንድ የሚጣፍጥ ነገር እንደቀመሰ ሁሉ አፉን በማጣጣም ስለውበቷ ለመግለጽ ሞከረ። በልኮ ታዲያስ ምን ሆነ? አለው ቡልባ። በቃ ለሷ ሲሉ ነው። ለሷ ሲሉ ወደ እነሱ ወገን ሄዱ። አንድ ሰው ፍቅር ከያዘው ውሃ እንደተነከረ የጫማ ቆዳ ማለት ነው። እንደፈለጉት ይተጣጠፋል። ቡልባ በሐሳብ ተዋጠ። የሴት ኃይሏ ታላቅ መሆኑና ብዙ ኃይለኛ ሰዎችንም አሸንፋ ወደ ጥፋት እንደመራች ትዝ አለው። አንድሬም በተፈጥሮ በሴት ውበት ቶሎ የሚማረክ መሆኑንም አስታወሰ። ይህን ሲያሰላስል ከቆመበት መሬት የተተከለ ይመስል ሳይንቀሳቀስ ብዙ ቆየ። አይሁዱም የስሙኝ ጌታዬ፣ ሁሉንም ልንገሮ አለና ንግግሩን ወዲያው ቀጠለ። ወዲያው ጩኸቱን እንደሰማሁና ወታደሮቹ የከተማውን በር ሲገቡ ሳይ ድንገት ያስፈለገኝ ይሆናል ብዬ አንድ የሉል ጌጥ ያዝኩና ሮጥኩ። መቼም በከተማው ወይዛዝርት አሉና ምንም እንኳን የሚበሉት ባይኖራቸው ሉሌን እንደሚገዙኝ አውቅ ነበር። ታዲያ የኮርኔቱ አሽከሮች ወዲያው እንደለቀቁኝ ሉሌን ለመሸጥ ወደ ወይወዱ ግቢ ሮጥኩኝና እዚያው ያገኘኋት አንዲት ታታር ሁሉንም ነገር ነገረችኝ። ዛፖሮዥያኖቹ ድል ሆነው ሲሸሹ ሰርግ ይደረጋል። ጌታዬ አንድሬ ዛፖሮዥያኖቹን ለማባረር ቃል ገብተዋል አለችኝ። ታዲያ ያኔ ሰይጣን ልጅ እዚያ አልገደልከው? አለና ቡልባ ጮኸ። ለምን ይገደላሉ? በገዛ ፈቃዳቸው ነው የሄዱት። ምን ጥፋት አጠፉ? እዚያ የሚሻላቸውን አገኙትና ሄዱ። ታዲያ ፊት ለፊት ተያያችሁ? እንዴታ! አዩዋቸው እንጂ። አቤት እንዴት ያሉ ባለግርማ ጀግና! ከሁሉም የላቁ ባለግርማ ሞገስ! ደግሞ ወዲያ አወቁኝ። እግዚአብሔር ይባርካቸው። ቀረብ ስላቸውም እንዲህ አሉ። ምን አለ? መጀመሪያ በጣታቸው ጠሩኝና ያንኬል አሉ። እኔም ጌታዬ አንድሬ አልኳቸው። ያንኬል ለአባቴ ንገረው፣ ለወንድሜም ንገረው፣ ለኮዛኮች ንገራቸው፣ ለዛፖሮዥያን ሁሉ ለሁሉም ንገር። ከእንግዲህ አባቴ አባቴ አይደለም፣ ወንድሜም ወንድሜ አይደለም፣ ጓደኞቼም ጓደኞቼ አይደሉም። ሁሉንም እወጋችኋለሁ፣ ከእያንዳንዳቸው ጋር እዋጋለሁ አሉ። ውሸትህን ነው አንተ ከሃዲ ይሁዳ። ውሸትህን አንተ ውሻ! ክርስቶስን የሰቀልከው አንተው ነህ። አንተ በእግዚአብሔር የተረገምክ ሰው እገልሃለሁ። አንተ ሰይጣን በል ከፊቴ ጥፋ፣ ወይ እዚህ ቆመ ሙት አለና ቡልባ በቁጣ ጮኸ፣ ጎራዴውን መዘዘ። የደነገጠው አይሁድም ወዲያው ሩጫ ጀምሮ ቀጫጭን እግሮቹ የቻሉለትን ያህል ይበር ጀመር። ምንም እንኳ ታራስ ቁጣውን በዚህ ሰው ላይ ለመወጣት ስላልፈለገ ባይከተለውም አይሁዱ ተገላምጦ እንኳን ሳያይ የኮዛኮቹን ሰፈር አቋርጦ በመስኩም ብዙ አገር ድረስ ሮጠ። ቡልባ አሁን ሲያስታውሰው ባለፈው ሌሊት አንድሬን ከአንዲት ሴት ጋር በሰፈሩ መሃል ሲጓዝ እንዳየው ትዝ አለውና ምንም እንኳን አሁንም ቢሆን የገዛ ልጁ ሃይማኖቱንና ነፍሱን ሽጦ እንዲህ ካለው ውርደት ይደርሳል ብሎ ባያምንም የሸበተውን ራሱን በትካዜ አቀረቀረ። በመጨረሻ ጦሩን ወደ ደፈጣ መራና እሱም አብሮ በአንድ ስፍራ ብቻ ኮዛኮች ሳያቃጥሉት በተረፈው ጫካ ውስጥ ተሰወረ። ይህ ሁሉ ሲሆን ፈረሰኞችና እግረኞች ዛፖሮዣኖች ወደ ሦስቱ የከተማው በሮች በሚወስዱት መንገዶች ተጉዘው ቀርበዋል። አንዱ በአንዱ ተከታትለው የየመንደሩ የጦር ክፍሎች ይጓዙ ጀመር። ኡማን፣ ፖፖቪች፣ ካኔቭ፣ ስቴፕኪሊቭ፣ ኔዛማይ፣ ጉርጉዝ፣ ቲታሬቭካ፣ ቲሞዜቭካ የፔራያስላቭ መንደር ብቻ የለም እንጂ ሁሉም ተሰልፈዋል። የፔራያስላቭ መንደር ኮዛኮች ቦድካቸውን ከልክ በላይ ጠጥተው በዚሁ በመጠጣቸውም መልካም ዕድላቸውን አጥፍተውታል። አንዳንዶቹ ከታሰሩ በኋላ
በጠላት እጅ እንዳሉ ሲነቁ፣ አንዳንዶቹ ደግሞ እዚያው እንደተኙ በመሞት ሳይነቁ ቀርተዋል። አለቃቸው ህሊብ ራሱም ሱሪ እንኳን ሳያጠልቅ ሐሪቁን በጠላት ሰፈር ውስጥ ነው የነቃው። በከተማ ውስጥ የጠላት ንቅናቄ ይሰማ ጀመር። ሁሉም ከምሽጉ ግንብ ላይ ተሰልፈው ለኮዛኮች ግሩም የሆነ ትርኢት ሆነው ታዩ። የፖሊሽ መኳንንት አንዱ ከአንዱ የበለጠ ያማረ እየሆኑ በምሽጉ ላይ ቆሙ። እንደ በረዶ በነጣ ላባ ያጌጡት የነሐስ ጥሩሮቻቸው እንደ ብዙ ፀሐዮች ያበሩ ጀመር። አንዳንዶቹ ደግሞ ከጫፋቸው ወደ ጎን የታጠፉ ቀለማቸው ቀላ ያሉ ወይም ሰማያዊ ቀላል ቆቦች አድርገው በወርቀ ዘቦ ወይም በጥልፍ ያጌጠ ኮት ለብሰዋል። ብዙዎቹ ከፍ ያለ ዋጋ በወጣበት ጌጥ ያጌጡ ጎራዴዎችና ጠመንጃዎች ይዘዋል። ሌላም ብዙ ጌጣጌጥና የወግ ዕቃ በትጥቃቸው ይታያል። የቡድጃክ ኮሎኔል ባለ ወርቀ ዘቦ ቀይ ቆብ አድርጎ ከሁሉም ግንባር ተጀንኖ ቆሟል። ኮሎኔሉ ግዙፍ ሰው ነበር። በአካባቢው ካሉት ሁሉ በቁመቱም ሆነ በውፍረት የበለጠ ሲሆን፣ ለክብሩ የሚገባውና ውድ የሆነው ኮቱ በጭንቅ የያዘው ይመስላል። በሌሎቹ በሮች አንጻር ደግሞ ሌላ ኮሎኔል ቆሟል። የኛው ኮሎኔል በሰውነቱ ትንሽና ድርቅ ያለ ሲሆን፣ ጓሳ ከሚመስሉት ቅንድቦቹ ስር ያሉት ጥቃቅን አይኖቹ በንቃት ይቁለጨለጫሉ። ወዲያና ወዲህ በቅልጥፍና እየዞረ በደረቅ እጁ በማመልከት ትዕዛዝ ሲሰጥ፣ ምንም እንኳን በአካል አነስተኛ ቢሆንም በጦር ስልት ተሰጥኦ እንዳለው ግልጽ ነበር። ከሱ ብዙም ሳይርቅ አንድ ረጅምና ለግላጋ ኮርኔት ቆሟል። ኮርኔቱ ችፍግ ያለ ጺም ሲኖረው ጠንካራ መጠጥና ፈንጠዝያ ለመውደዱ ምልክት የሆነ ደም የመሰለ ቅላት በፊቱ ላይ ይታያል። ከሱም ጀርባ ብዙ መኳንንት ይታያሉ። እነዚህ መኳንንት በገንዘባቸው ወይም ከንጉሡ ግምጃ ቤት ባገኙት ገንዘብ ወይም ደግሞ ከዘርዘር በወረደላቸው በአባቶቻቸው ግቢ ውስጥ ያለውን ዕቃ ለአይሁዶች በመሸጥ ባገኙት ገንዘብ የታጠቁ ነበሩ። በዚያ የነበሩት መኳንንት ሁሉ ከየስፍራው የተጠራቀሙ ናቸው። አንዳንዶቹ ለመጠጥ መግዣ እንኳ የሚሆን ገንዘብ አልነበራቸውም። ሆኖም ሁሉም ለጦርነት ለብሰውና ታጥቀው ተዘጋጅተዋል። የኮዛኮች ጦር ከምሽጉ ፊት ለፊት በጸጥታ ቆሟል። በልብሳቸው ላይ ምንም የወርቅ ምልክት አይታይም። አልፎ አልፎ ብቻ በአንዳንዶቹ ጎራዴዎች እጀታና በጠመንጃዎቻቸው ላይ የጌጥ ሥራ ሲያብለጨልጭ ይታያል። ኮዛኮች በጌጥ ያሸበረቀ የጦር ልብስ አይወዱም። የጨርቅ ልብሶቻቸውም ሆኑ የብረት ልብሶቻቸው ጌጥ የሌላቸው ልሙጥ ናቸው። ጫፍጫፋቸው ቀይ የሆኑት የበግ ቆዳ ቆቦቻቸው ሜዳውን አልብሰውት ይታያሉ። ከዛፖሮዣኖቹ ሰልፍ መካከል ሁለት ኮዛኮች በፈረስ እንደተቀመጡ ለየት ብለው ወጡ። እኒህ ኮዛኮች አንዱ ወጣት፣ አንደኛው ደግሞ ጠና ያለ ሲሆኑ ሁለቱም በአነጋገር ቅልጥፍናቸው የታወቁ በጦር ሙያ የማይነቀፉ ኦህሪም ናሽ እና ኒኪታ ጎሎኮፕቴንኮ የሚባሉ ነበሩ። ከነዚህም ከሁለቱ ኋላ ዴሚድ ፖፖቪች በፈረስ ሆኖ ተከትሏቸዋል። ፖፖቪች በሴቹ ብዙ ጊዜ የኖረ ሲሆን በአድሪያኖ ፖል የተዋጋና በሕይወቱ ብዙ የጦር ፈተና የደረሰበት ሰው ነበር። ተማርኮ በእሳት ሊቃጠል ሲል ጸጉሩና ጺሙ ከተንጫረረ በኋላ አምልጦ ወደ ሴቹ መጥቶ አሁን ጸጉሩም ጺሙም አድጎለታል። እሱም እንደተቀሩት እንደ ሁለቱ ሰዎች በአንደበቱ ተመርጦ ነው አሁን ተከትሏቸው ሄደው። ወዲያው እነዚህ የተመረጡት ኮዛኮች ጠላቶቻቸውን ለማበሳጨት ዘለፋቸውን ጀመሩ። አሀ! የጦር ሰራዊቱ ሁሉ ቀይ ኮት ለብሷል፣ ግን ውስጣቸው ቢታይ አሞታቸው ነጭ ነው። ከምሽጉ ላይ ያለው ወፍራሙ ኮሎኔልም ቆይ አሳያችኋለሁ፣ ሁላችሁንም በሰንሰለት ነው ማስራችሁ። ጠመንጃዎቻችሁንና ፈረሶቻችሁን አስረክቡ። እናንተ ገባሮች ጓደኞቻችሁን እንዴት እንዳሰርኳችሁ አላያችሁም? አለና ወደ ተከታዮቹ ዞር ብሎ
እስቲ እንዲያቸው ኮዛኮቹን እዚህ አቅርባቸው አለ። ኮዛኮቹ በገመድ እንደታሰሩ መጥተው ምሽጉ ግንብ ላይ ቆሙ። የመንደር አለቃቸው ህሊብ ሱሪ እንኳን ሳይኖረው ራቁቱን ከፊታቸው ቆሟል። ከእንቅልፉ ሳይነቃ እንደውሻ ተይዞ በመታሰሩና እንዲሁም ራቁቱን ሆኖ በወገኖቹ ኮዛኮች በመታየቱ አፍሮ አንገቱን አቀረቀረ። ጸጉሩ ሌሊቱን ሸብቶ አድሯል። አይዞ ህሊብ እናድናለን አሉና ከታች አሉት ኮዛኮች ጮሁ። ቦሮዳቲ የተባለው የመንደር አለቃ አይዞ ጓዴ፣ ራቁትን መማረክ ያንተ ጥፋት አይደለም። በማንም ሰው ላይ የሚደርስ አጋጣሚ ነው። ይልቁንም አንድ ልብስ እንኳን ሳያለብሱ ለማፌዣ ስላመጡ ሊያፍሩ የሚገባቸው እነሱ ናቸው በማለት ጓደኛውን አጽናናው። ጎሎኮፕቴንኮ ወደ ምሽጉ ቀና ብሎ እየተመለከተ እንቅልፍ ከወሰዳቸው ሰዎች ጋር ለመዋጋት ጎበዝ ወታደሮች ናችሁ በሉ አለ። ከላይ ያሉትም ቆዩ፣ ቁንጫችሁን የምንቆርጥላችሁ እያሉ ጮሁ። እስቲ ሲያደርጉት እናያለና አለ ፖፖቪች። ወዲያው በኮርቻው ላይ እንዳለ ዞር ብሎ ኮዛኮቹን ከተመለከተ በኋላ እንዲህ አለ። ግን እኮ አይሆንም አይባልም። ምናልባት ፖሊሶቹ የሚሉት እውነት ይሆን ይሆናል። እዚያ ላይ ባለው ቅርጫት ወድመሪነት በእውነትም ደህና ሊከላከሉ ይችላሉ። ኮዛኮቹም ፖፖቪች አንድ ቀልድ እንዳዘጋጀ ተገንዝበው እንዴት ነው ደህና ሊከላከሉ የሚችሉት ብለው ጠየቁት። ፖፖቪችም ምክንያቱም ቀፈታሙ ኮሎኔል መሪ ከሆነ የጦር ሰራዊት ሁሉ ከኋላው ተከልሎ እኛ የምንወረውረው ጦር ከሱ ቦርጭ አልፎ አንድም ሰው ሊያገኝ ስለማይችል ነዋ ሲል ኮዛኮቹ ሁሉ ሳቁ። ብዙዎቹም የፖፖቪችን አንደበት በማድነቅ ንግግር ጀምረው ነበር፣ ግን የጀመሩትን ንግግር ለመጨረስ እንኳን ጊዜ አላገኙም። ፖሊሶቹ ይህን ዘለፋ ለመታገስ ስላልቻሉ ኮሎኔሉ ለውጊያ ምልክት ሲሰጥ የኮዛኮቹ ኮሼቮይ ስላየ ዞር በሉ፣ ከምሽጉ ስር ዞር በሉ ብሎ ጮኸ። ኮዛኮቹ ከምሽጉ ስር ዞር ከማለታቸው ፖሊሶቹ ከላይ ሆነው ተኩስ ያዘንቡባቸው ጀመር። በምሽጉ ላይ ጥድፊያ ሆነ። ሽብቶ ወይ ወዳ ራሳቸው በፈረስ ሆነው ብቅ አሉ። የግንቡ በሮች ተከፍተው ብዙ ያጌጡ ልብሶች የለበሱ ወታደሮች እየጎረፉ ወጡ። የልዩ ልዩ ክፍለ ጦር ወታደሮች ስነ ስርዓት በያዘ የጦር ሰልፍ እየተከታተሉ ሲወጡ፣ በመጨረሻም እንደየግል ፍላጎታቸው የለበሱና የታጠቁ ከፍተኛ መኳንንት መጡ። መኳንንቱ ከተራው ወታደራቸው ጋር መደባለቅን አይፈቅዱም ነበር። የሚያዙት የጦር ክፍል የሌላቸው መኳንንትም ከገባሮቻቸውና ከቤት አሽከሮቻቸው ጋር ተሰለፉ። ከመኳንንቱ ጀርባ እንደገና ሌላ የወታደሮች ሰልፍ ተከትሏል። ከዚያም ኮርኔቱ ቀጠለ። ከሱም በኋላ ሌላ የወታደሮች ሰልፍ። ከዚያም ወፍራሙ ኮሎኔል ሲያልፍ ትንሹ ኮሎኔል የደጀኑን ጦር ይዞ ከኋላ ተከትሏል። የኮዛኮቹ ኮሼቦይ እየጮኸ ትዕዛዝ ይሰጥ ጀመር። እንዳይደራጁ ጊዜ አትስጧቸው። የሁሉም መንደር ጦር አንድነት ሆናችሁ ተዋጉ። ሌሎቹን በሮች ተዋቸው። የተታሬቭ መንደር ቀኝ አዝማችሁ ኑጋ። የዲያድኪቭ መንደር ግራ አዝማችሁ ኑጋ። ኩኩቤንኮና ፖሊቮዳ ከኋላቸው ጥመዱ። ሰልፋቸውን አበላሹ፣ በታትኗቸው። ኮዛኮቹ ከሁሉም ወገን በመውጋት የፖሊሶቹን ሰልፍ በታትነው ከመሃላቸው ተቀላቀሉ። ለጠላታቸው የጥይት መተኮሻ ጊዜ እንኳን አልሰጡትም። ጦርና ጎራዴ ሥራውን ጀመረ። ከጠላት ጋር ተደባልቀው ስለነበር እያንዳንዱ ኮዛክ ሙያውን ለማሳየት ምቹ ጊዜ ሆነለት። ዲሜድ ፖፖቪች ሦስት ተራ ወታደሮች ገድሎ እንዲሁም ሁለት ከፍተኛ መኳንንት ከፈረሳቸው ሲጥል ጥሩ ፈረሶች፣ ሁልጊዜ እንዲህ ያሉ ፈረሶች ስመኝ ነበር አለና ፈረሶቹን ወደ ሜዳው ነድቶ እዚያ ያሉት ኮዛኮች እንዲጠብቁለት ተናገረ። ይህን ካደረገ በኋላ እንደገና ተመልሶ ከፈረሳቸው የጣላቸው መኳንንት ዘንድ ሄዶ አንዱን
ወዲያው ገደለው። አንደኛውን ደግሞ ውድ ዋጋ ያለውን ጎራዴውንና ከኪሱ አንድ ከረጢት ወርቅ ከገፈፈው በኋላ አንገቱን በገመድ ጠልፎ የገመዱን ጫፍ ከኮርቻው ጋር አሰረና ሜዳ ለሜዳ እየጎተተ ወሰደው። ኮቢታ የተባለ አንድ ጥሩ ወጣት ኮዛክ ከአንድ የፖሊሽ ጎበዝ ጦረኛ ጋር ተጋጥመው ብዙ ጊዜ ሲዋጉ ቆዩ። ወዲያው ኮዛኩ በፖሊሹ ላይ አየለበትና ጥሎ በሰላ የቱርክ ጩቤው ደረቱን ወጋው። ግን ኮዛኩም አልቀረለትም። ወዲያው አንድ ጥይት ጆሮ ግንዱን ብሎ ጣለው። ተኳሹም ከሁሉም ከፍ ያለ ጨዋና ከሁሉም የሚያማረ መኮንን ነበር። በታላቅ ግርማ ማሐመር ፈረሱ ሆኖ ወዲያና ወዲህ እየተዘዋወረ ብዙ ልዑላዊ ሙያ ፈጸመ። ሁለቱን ኮዛኮች በጎራዴ ሰነጠቃቸው። ፊዮዶር ኮርዥ የተባለውን ጥሩ ኮዛክ መጀመሪያ ፈረሱን በጥይት ጥሎ በኋላ እሱን በጦር ወግቶ ገደለው። ከዚህም ሌላ የብዙዎቹን አንገትና ክንድ የቆራረጠው ይህ መኮንን አሁን ኮዛኩን ኮቢታን ጆሮ ግንዱን በጥይት መጥቶ ገደለው። የኒዛማይ መንደር አለቃ ኩኩቤንኮ ይህን ሁሉ አይቶ ስለነበር ከዚህ ሰው ጋር ነው ጉልበቴን መፈተን ያለብኝ ብሎ ጮኸ። ወዲያው ፈረሱን ኮለኮልና ከኋላው ጋልቦ አንድ ጊዜ እንደ አውሬ ሲጮህ በአቅራቢያው ያሉትን ሰዎች ሁሉ አንቀጠቀጣቸው። በዚህን ጊዜ የፖሊሹ መኮንን ዞሮ ጠላቱን ለመግጠም ሲል ፈረሱ በጩኸቱ ደንብሮ ስላስቸገረው ገና ከመዞሩ የኩኩቤንኮ ጥይት ትከሻውን መታና ከፈረሱ አውርዶ ጣለው። ያን ጊዜም ቢሆን ልቡ ሳይሸነፍ ጠላቱን ለመምታት ሞክሮ ነበር፣ ግን ክንዱ ዝሎ ጎራዴውን ማንሳት እንኳን አልቻለም። በዚህ ጊዜ ኩኩቤንኮ ሰይፉን አወጣና በተከፈተው በጠላቱ አፍ ጨመረው። ሰይፉም የዚያን መኮንን እንደ ስኳር የነጡ ሁለት ጥርሶች ሰብሮ ምላሱን ለሁለት ሰንጥቆ አንገቱን አነካከተና አልፎ መሬት ውስጥ ተሰካ። መኮንኑን ከቀዝቃዛው መሬት ጋር ለዘላለም ሰፋው። በወንዝ ዳር እንደ በቀለ ጽጌረዳ የቀላው ልዑላዊ ደሙ እንደ ምንጭ እየገነፈለ በወርቀ ዘቦ የተዘመዘመውን ቢጫ ኮቱን በከለው። ኩኩቤንኮ የገደለውን መኮንን ትቶ ወደ ሌላ ዞረና ከውጊያው ተደባለቀ። የኡማን መንደር አለቃ ቦሮዳቲ ይህን አይቶ ስለነበር ይህን ያለ ሀብት የተሸከመ ሰው ገድሎ እንዴት ሳይማርከው ሄደ? እኔ ራሴ ሰባት መኳንንት በእጄ ገድያለሁ፣ ነገር ግን በአንዳቸውም ላይ እንዲህ ያለ የከበረ ትጥቅ አላየውም አለና ወደ ኩኩቤንኮ ግዳይ ሄደ። ቦሮዳቲ በስስት ተታለለና የከበረውን የጦር ትጥቅ ለመፍታት ጎንበስ አለ። ወዲያው አንድ በአልማዝ ያጌጠ የቱርክ ጩቤ ከሬሳው ላይ አንስቶ እንዲሁም ወርቅ የያዘ ከረጢት ከቀበቶ ፈታ። ከዚያም ያማረ መሐረብ፣ ብዙ ብር እንዲሁም ለፍቅር መታሰቢያ የተሰጠ የሴት ፀጉር ቁራጭ የያዘ ቦርሳ ሲያወልቅ ቀደም ብሎ ከፈረሱ አውርዶ በጎራዴ መጥቶ የተወውን አፍንጫ ቀይ ኮርኔት ከኋላው ሲመጣበት አላየውም። ኮርኔቱ ጎራዴውን ባለ ኃይሉ አንስቶ ባጎነበሰው በቦሮዳቲ አንገት ላይ አሳረፈው። የኮዛኩ ስስት ምንም አልጠቀመውም። አንገቱ ተቀንጥሶ ተወረወረ። የቀረው አካሉም ያለ ጭንቅላት ሲወድቅ የአካባቢውን ምድር በደም አቀላው። የኮዛክ ነፍሱም በራ ሄደች። ኮርኔቱ የኮዛኩን አንገት በቁንጮ አንጠልጥሎ ኮርቻው ላይ ሊያስረው ሲል ክፉ ደም መላሽ ከተፍ አለበት። ንስር አሞራ በሰማይ ላይ አንዣቦ በሚያድነው አውሬ ላይ ድንገት ትክል እንደሚልበት ሁሉ የታራስ ቡልባ ልጅ የኦስታፕ ገመድ ሸምቀቆ በኮርኔቱ ራስ ላይ አንዣበበና በአንገቱ ጥልቅ አለ። ሸምቀቆ በጉሮሮ ላይ እየጠበቀ ሲሄድ የኮርኔቱ ፊት ጠወለገ። ሽጉጡን አውጥቶ ለመተኮስ ቢሞክር እጁ ሊያነጣጥርለት ስላልቻለ ጥይቱ ባክኖ ቀረ። ከዚያ ኮርኔቱ ለምርኮኛ ማሰሪያ በኮርቻው ላይ ይዞት የነበረውን ገመድ ኦስታፕ ፈታና ኮርኔቱን እጅና እግሩን አስሮ
የገመዱን ጫፍ ከራሱ ኮርቻ ጋር አሰረና የኡማን መንደር ኮዛኮች ሁሉ ለአለቃቸው የመጨረሻ ክብር የሚደረገውን በቀል እንዲመለከቱ እየተጣራ ሜዳ ለሜዳ ይጎትተው ጀመር። የኡማን ኮዛኮች አለቃቸው መሞቱን እንደሰሙ ውጊያውን ትተው ሬሳውን ለማግኘት ሮጡና ወዲያው ሳይዘገዩም ለአለቅነት ማንን እንደሚመርጡ ይመካከሩ ጀመር። በመጨረሻ ሁሉም በአንድ ቃል ተስማሙ። ለምን በከንቱ እንከራከራለን? ከወጣቱ ከኦስታፕ ቡልባ የተሻለ አለቃ እናገኝም። እርግጥ ነው በእድሜ ከሁላችን ያነሰ ነው፣ ነገር ግን የሽማግሌ አእምሮ ነው የያዘው ተባባሉና ኦስታፕን ለመምረጥ ወሰኑ። ኦስታፕም በልጅነቱ ምክንያት ሥልጣኑን አልቀበልም ሳይል በጦር ሜዳ ላይ እንዲህ ያለው መግደርደር አስፈላጊ አለመሆኑን በመገንዘብ ባርኔጣውን አውልቆ ስለ ተሰጠው ክብር ኮዛክ ጓደኞቹን አመስግኖ ወዲያው ወደ ውጊያው መራቸውና አለቅነት የመረጡት በከንቱ አለመሆኑን በሙያ ገለጸላቸው። ፖሊሾቹ ውጊያው ከወዲያ ወገን ሲያይልባቸው ጊዜ እንደገና ተደራጅተው ለመዋጋት ወደ ኋላ በሩጫ ሸሹ። ትንሹ ኮሎኔል በተጠባባቂነት ለብቻ የቆየውን የደጀን ጦር ለውጊያ ሲያዝዝ ጦሩም ወዲያው ተኩስ ከፈተና በኮዛኮቹ ላይ ጥይት አወረደባቸው። ነገር ግን ጥይቱ ዓይናቸው ፈጥቶ ውጊያውን የሚያስተውሉትን የኮዛክ በሬዎች እንጂ ምንም ሰው አልነካም። በሬዎቹ በፍርሃት እየጮሁ ወደ ኮዛኮች ሰፈር ዞረው ሰረገላዎችን እየሰባበሩና ብዙም ሰው በእግራቸው እየረጋገጡ ፈረጠጡ። በዚህን ጊዜ ታራስ ክፍለ ጦሩን ይዞ ካደፈጠበት ቦታ ወጣና የበሬዎቹን መንገድ ዘጋባቸው። በዚህ ጊዜ የደነበሩት በሬዎች የታራስ ሰዎች ስላስደነገጧቸው ወደ ፖሊሶች ጦር ዞረው ፈረሰኞችን እየጣሉ እየረጋገጡ በታተኗቸው። ዛፖሮዣኖችም ጎሽ፣ እንዲህ ነው በሬዎቻችን በዘመቻ ላይ ያገለገላችሁን፣ አሁን ደግሞ በጦር ሜዳ ረዳችሁን ብለው ጮኸው ጠላታቸውን በኃይል ያጣድፉ ጀመር። ከጠላት ጦር ብዙዎች በዚያ ሰዓት ሞቱ። ብዙ ኮዛኮችም ሙያቸውን አሳዩ። ፖሊሶቹ እንዳልሆነላቸው ስለተገነዘቡ የከተማው በር እንዲከፈት አስደረጉና አቧራ የለበሱት የደከሙ ፈረሰኞች እንደ በግ ተግተልትለው ገቡ። አንዳንድ ኮዛኮች በማባረር ተከትለዋቸው ነበር። ኦስታፕ ግን ከግንቡ ራቁ፣ ጥሩ አይደለም፣ አትቅረቡ ወንድሞቼ ብሎ በመጮህ የኡማንን መንደር ኮዛኮች አስራቃቸው። እውነትም ደህና ታይቶት ኖሯል። በግንቡ ላይ ያሉት የጠላት ወታደሮች ተኩሱ ስለከፈቱባቸው ግንቡን የቀረቡት ኮዛኮች ብዙ ጉዳት ደረሰባቸው። ወዲያው ኮሼቮዩ ጋልቦ መጣና እንዲህ ነው አለቃ ማለት ገና አዲስ ከመሾሙ መንደሩን ልክ እንደነባር ሆኖ ይመራል በማለት ኦስታፕን አመሰገነው። ሽማግሌው ቡልባ ይህ የተባለው አለቃ ማን እንደሆነ ለማየት ዞር ቢል ኦስታፕ በኡማን መንደር ጦር ግንባር ፈረሱ ላይ ተቀምጦ ተመለከተ። ይኸውላችሁ ወንድ ማለት አለና ታራስ በአድናቆት ልጁን ከተመለከተው በኋላ እጅግ ተደስቶ ልጁን ስለመረጡለት የኡማንን ኮዛኮች አመሰግናቸው። ኮዛኮቹ ወደ ሰፈራቸው ለመመለስ ሲያስቡ ፖሊሶቹ በከተማው ግንብ ላይ እንደገና ብቅ አሉ። ነገር ግን አሁን የቀድሞው ጌጡ ሁሉ ተበላሽቷል። ብዙ ያጌጡ ልብሶች በደም ተበክለዋል። የሚያምሩትንም የነሐስ ጥሩሮችም አቧራ ሸፍኗቸዋል። ከግንቡ ስር ያሉት ኮዛኮች ታዲያስ እንደ ፎከራችሁት አስራችሁን እንዴ እያሉ ጮኹ። ወፍራሙ ኮሎኔልም በእጁ የያዘውን ገመድ እያወዛወዘ የቀድሞ ዛቻውን በመድገም ቆይ አሳያችኋለሁ ብሎ በቁጣ ጮኸ። በሁለቱም ወገን ያሉት አቧራ የለበሱና የደከሙ ጦረኞች አንዱ በአንዱ ላይ መዛታቸውን ቀጠሉ። አንዳንድ ንዴተኞችም ስድብ ይለዋወጡ ነበር። በመጨረሻ ሁሉም ረጋ አሉ።
አንዳንዶቹ በውጊያ ደክመው ለማረፍ ጋደም ሲሉ፣ ሌሎቹ ደግሞ ቁስላቸው ላይ አፈር እየነሰነሱ ከጠላት ሬሳ በሚቀዱት ውድ ዋጋ ያለው ጨርቅ ይጠቀልሉ ጀመር። አንዳንዶቹ በፍጹም ያልደከሙት ግን የሞቱትን ቀብር ያዘጋጁ ጀመር። ጉድጓዱ በጎራዴና በአንካሴ እየተቆፈረ አፈሩንም በቆባቸውና በኮታቸው እያወጡ የወደቁት ኮዛኮች ሬሳ ጉድጓድ ውስጥ ተጋድመው ጨካኞች አሞሮች አይኖቻቸውን እንዳያነቁሩት አፈር ለበሰ። የፖሊሾች ሬሳ ግን ተሰብስቦ በደንባሪ ፈረሶች ጭራ ላይ ከታሰረ በኋላ ፈረሶቹን አስደምብረው በሜዳው ለቀቋቸው። ፈረሶቹም በአቧራ የተለወሱትን የፖሊሾቹን ሬሳዎች እየጎተቱ በዳገት በቁልቁለት በጉድጓድና በወንዞችም አልፈው እየጋለቡ ጠፉ። ከዚያ ኮዛኮቹ ወደ እራት ተሰማሩ። ሌሊቱንም በውጊያ ስለደረሰባቸው ነገር ሁሉ ብዙ ሲወያዩ ቆዩ። እያንዳንዳቸው የጦር ሙያ ሲነሳና ሲወራ ብዙ አመሹ። ታራስም አንድሬ ከጠላት ጦር ጋር ስላለመኖሩ ጉዳይ ሲያሰላስል አመሸ። ያ ከሃዲ ይሁዳ በገዛ ወገኖቹ ላይ ለመሰለፍ አፍሮ ቀርቶ ይሆን ወይስ አንድሬ እንዲሁ ተማርኮ ተወስዶ አይሁዱ ያንኬል ዋሽቶ ይሆን? ግን ወዲያው የአንድሬ ልብ በአንድ ሴት ቃል ቶሎ እንደሚወላውል አስታውሶ ታራስ በሐዘን ተዋጠ። ወጥመድ ባገባችው ፖሊስ ሴት ላይም በቀሉን ለመወጣት ማለ። ቢሆንለት ይህን መሐላውን ከመፈጸም የሚመለስ አይደለም። ያገኛት ውበቷንም ባልተመለከተ ነበር። የተዋበውን ጸጉሯን አስሮ ኮዛኮቹ ሁሉ እንዲያዋት ሜዳ ለሜዳ እንደሚጎትታት አይጠረጠርም። በተራራ ላይ እንዳለ ንጹሕ በረዶ የነጡት ጡቶቿና ትከሻዋ በሜዳው ላይ ሲንገላቱ በደምና በአቧራ በተለወሱ ነበር። ያን የተዋበ ለጋ አካሏን ቆራርጦ በጣለው ነበር። ግን ቡልባ እግዚአብሔር ለነገ ምን እንዳሰበ ሊያውቅ አይችልም። በመጨረሻ አናወዘውና እንቅልፍ ወሰደው። ኮዛኮቹ አሁንም ያወጋሉ። ንቆቹ ዘበኞችም ሌሊቱን ሙሉ ለዘብ ጥበቃ በነደዱት ደመራዎች አጠገብ ቆመው በትጋት ይጠብቃሉ። ምዕራፍ 8 ገና ጀንበር ከፍ ሳትል ዛፖሮዥያኖቹ ሁሉ ለምክር ተሰበሰቡ። ኮዛኮቹ ሴቹን ለቀው በዘመቱበት ታታሮች መጥተው ሰፈሩን ዘርፈው የተከማቸውን ሀብት ሁሉ በዝብዘው በዚያ የነበሩትን ኮዛኮች ሁሉ ገድለውና ማርከው የከብትና የፈረሶችን መንጋም እየነዱ በቀጥታ ወደ ፔሬኮፕ ሄደዋል የሚል ወሬ ተሰማ። ማክሲም ጎሎዱሃ የተባለ አንድ ኮዛክ ብቻ ከመንገድ ሚርዛውን ገድሎ ከታታሮች አምልጦ የታታር ልብስ ለብሶና በታታር ፈረስ እየጋለበ አንድ ቀን ሙሉ ተኩልና ሁለት ሌሊት ተጉዞ ዛፖሮዥያኖቹ ዱብኖ ከተማ አጠገብ መስፈራቸውን ስለሰማ ከሰፈራቸው ደረሰ። እንደደረሰም የሆነውን ጉዳት ከመናገር በቀር አመጣጡ እንዴት እንደሆነ፣ ኮዛኮቹ እንደተለመደው አለመጠን ጠጥተው በስካር እንዳሉ ተይዘው እንደሆነ፣ ታታሮቹም የተደበቀውን የጦር ሰራዊቱን ሀብት እንዴት እንዳገኙት ለማስረዳት አልቻለም። በድካም ጉልበቱ ዝሎ ሰውነቱ ሁሉ አብጦ ፊቱም በነፋስ ተጠብሶና ተላልጦ ስለነበር ወዲያው እንደደረሰ እንቅልፍ ወሰደው። እንዲህ ባለው ጊዜ ዘራፊዎቹን ተከታትሎ መያዝ በኮዛኮቹ ዘንድ የተለመደ ነበር። አለዚያ ግን እስረኞቹ ኮዛኮች በእስያ ማይነር በስማርነና ወይም በክሪት ደሴት ወደሚገኙት የባሪያ ገበያዎች ይላካሉ። አሁን ዛፖሮዥያኖች ለምክር የተሰበሰቡት ለዚሁ ነው። በአሁኑ ስብሰባ የመጡት ከአለቆቻቸው ትዕዛዝ ለመቀበል ሳይሆን በእኩልነት እርስ በርሳቸው ለመመካከር ስለሆነ ሁሉም ቆባቸውን ሳያወልቁ ቆሙ።
ሽማግሌዎች በመጀመሪያ ምክራቸውን ይስጡ እያሉ አንዳንዶቹ ሲጮሁ የቀሩት ደግሞ ኮሼቮይ ምክርህን ስጠን ይሉ ጀመር። ኮሼቮይም ቆቡን አውልቆ እንደ አለቃቸው ሳይሆን እንደ ጓደኛቸው ሆኖ ኮዛኮቹ ስለሰጡት ክብር በትህትና ካመሰገናቸው በኋላ እንዲህ አለ። ምክር ለመስጠት ከኔ ይበልጥ አዋቂዎችና የበሰሉ ሰዎች በመካከላችን ይገኛሉ። ግን አሁን የመናገሩን ክብር ለእኔ ከሰጣችሁ ምክሬ ነው። የታታሮችን ነገር ሁላችሁም ስለምታውቁት አሁን ምንም ጊዜ ሳናባክን ብንከተላቸው ይሻላል። ታታሮች እኛን አይጠብቁንም። የዘረፉትን ሀብት ሁሉ ወዲያው በታትና ያጠፉትና ምልክት እንኳን አናገኙ። ፖሊሶቹ አሁን ኮዛኮች ማን እንደሆን ተገንዝበዋል። በሃይማኖታችን ላይ የተፈጸመው በደል በተቻለን ተበቅለነዋል። ይህ የተራበ ከተማ ምንም የሚጠቅመን አይደለም። ስለዚህ የኔ ምክር ዘራፊዎቹን ተከትለን እንሂድ ነው። እንሂድ፣ አሁን እንሂድ እያሉ ኮዛኮቹ ሁሉ ጮሁ። ነገር ግን እንዲህ ያሉት ቃላት ታራስ ቡልባን አላስደሰቱትም። ሽበት ጣልጣል ያደረገባቸውን ችፍግ ያለ ቅንድቦቹ ኮስትሮ እንዲህ አለ። የለም፣ ምክርህን ጥሩ ምክር አይደለም። እንዲህ ልትል አይገባም። እንደሚመስለኝ ተማርከው እዚህ በፖሊሶች እጅ ያሉትን ጓደኞቻችንን ረስተሃቸዋል። ተቀዳሚውን የተቀደሰውን የጓደኝነት ሕግ ጥሰን ኮዛክ ወንድሞቻችንን ከዚህ ቀደም በዋና ዋናዎቹ የዩክሬን ሩሲያውያን መኳንንት ላይ እንደደረሰ ሁሉ በቁማቸው ተሰቃይተውና ተቆራርጠው እንዲቀሩ የፈለግክ ትመስላል። እንግዲህ ምን አይነት ሰዎች እንባላለን? እስቲ ልጠይቅ። ጓደኛው በባዕድ አገር እንደ ውሻ ወድቆ እንዲቀር ትቶ የሚሄድ እንዴት ያለ ኮዛክ ነው? የኮዛክነት ክብራችሁን መጠበቅ ከተዋችሁና መሰደብን ከፈለጋችሁ እኔን ይቅርታ አድርጉልኝና እኔ ብቻዬንም ቢሆን እዚሁ እቀራለሁ። ዛፖሮዥያኖቹ ሁሉ ሐሳባቸው ወላወለ። በዚህን ጊዜ ኮሼቮይ እንዲህ አለ። ጀግናው ኮሎኔል ሆይ፣ በታታሮች እጅም ጓደኞቻችን መኖራቸውና እኛ ካልደረስንላቸው ለዕድሜ ልክ ባርነት ለካሃዲዎች እንደሚሸጡ ይህም ከማናቸውም ክፉ ሞት የባሰ ዕድል መሆኑን ረስተው ይሆን? በክርስቲያን ደማችን ያፈራነውን ሀብት ዘርፈው መውሰዳቸውን ረስተዋል? ኮዛኮቹ የሁለቱን ሽማግሌዎች ንግግር እያሰላሰሉ የሚናገሩት ግራ ገባቸው። ሁሉም በስማቸውና በክብራቸው እንከን እንዲደርስበት አልፈለጉም። ከዚያ በዛፖሮዣን የጦር ሰራዊት ውስጥ የሁሉ ታላቅ የሆነው ካሲያን ቦቭዲዩግ ምክር ለመስጠት ቀረበ። ይህ ሰው በኮዛኮቹ ሁሉ የተከበረና ሁለት ጊዜም ኮሼቮይ ሆኖ የተመረጠ ነው። በጦር ሜዳም እንደ ማናቸውም ጎበዝ ኮዛክ በጊዜው ብዙ ሙያ ሰርቷል። አሁን ግን ስላረጀ በጦር ሜዳ ተካፋይነቱን ትቶ ምክርም መስጠት ስለማይፈልግ በኮዛኮቹ መሃል ተጋድሞ ስለ ጦርነትና ስለ ጀብዱ ሲወራ ማዳመጥ እንጂ ምንም አይናገርም። ከዚህ ቀደም በተደረጉት ዘመቻዎች ከሰፈር አልወጣም ነበር። በአሁኑ ዘመቻ ግን ሽማግሌው ኮዛክ ወኔው አላስችል ስላለው የሆነው ይሁን እንጂ አብሬያቸው እሄዳለሁ፣ ለኮዛክነት ክብር ገና ሳላገለግል አልቀርም ብሎ መጣ። አሁን ምክር ለመስጠት ሲነሳ ኮዛኮች ሁሉ ጸጥ አሉ። ሲናገር ከሰሙት ብዙ ጊዜ አልፏል። ቦቭዲዩግ ምን እንደሚል ለመስማት ሁሉም ጓጉ። እሱም እንዲህ ሲል ንግግሩን ጀመረ። ወንድሞች መኳንንት ሆይ፣ ምክሬን የምሰጥበት ጊዜው እነሆ ደረሰ። ልጆች ሆይ፣ የሽማግሌ ቃሌን አዳምጡኝ። የኮሼቮዩ ንግግር በእውነትም የአዋቂ ንግግር ነው። የጦር ሰራዊቱንና ሀብቱን የመጠበቅ ግዴታ ያለበት የኮዛኮች መሪ እንደመሆኑ መጠን የተናገረው ተገቢ ነው። ይህ ነው የመጀመሪያ ንግግሬ። ሁለተኛው ንግግሬ ደግሞ እንደሚከተለው ነው። ኮሎኔል ታራስ የተናገረው ቃልም ታላቅ እውነትን የተመረኮዘ ነው። እግዚአብሔር ረጅም ዕድሜ ይስጠው፣ ለዩክሬንም እንደሱ ያሉ ኮሎኔሎች አያሳጣት። የኮዛኮች ተቀዳሚ ተግባርና ክብር ለጓደኞቻቸው ታማኝ ሆነው መገኘት ነው። በዚህ በረጅም ዕድሜ ውስጥ አንድ ኮዛክ ጓደኛውን ሲከዳ ሰምቼም አላውቅም። እዚህ ያሉት ኮዛኮችና
ከዚህ ጁም የተማረኩት ሁሉም ጓደኞቻችን ናቸው። በዚህም ሆነ በዚያ የቁጥራችን ማነስ ወይም መብዛት ልዩነት አያመጣም። ሁሉም ጓደኞቻችንና ሁሉም የምንወዳቸው ናቸው። ስለዚህ ምክሬ ይህ ነው። በታታሮች እጅ ያሉት እስረኞች ይበልጡብናል የሚሉ ታታሮችን ይከተሉ። በፖሊሶቹ እጅ ያሉት እስረኞች ይበልጡብናል የሚሉትም እዚሁ ይቅሩ። ታታሮቹን ተከትለው የሚዘምቱትን ኮሼቮይ ይምራ። የቀሩትን ደግሞ አንድ መሪ ኮሼቮይ ይምረጡ። ደግሞ የሽማግሌ ምክርን ብታዳምጡኝ ለቀሪዎቹ ኮሼቮይ ለመሆን ከታራስ ቡልባ የተሻለ ማንም ሰው አይገኝም። በጉብዝና ማናችንም ብንሆን እሱን አናክልም። ፖቭዲግ ይህን እንደተናገረ ዝም አለ። ኮዛኮቹ ከዚህ ሽማግሌ ኮዛክ በቀረበው ምክር ተደሰቱ። ሁሉም ቆባቸውን አውልቀው ወደ ሰማይ እየወረወሩ ተባረክ ባትኩ፣ ብዙ ጊዜ ዝም ብለህ ኖረ በመጨረሻ ፍሬ ነገር ተናገርክ። ለኮዛክነት ክብር ገና አገለግላለሁ በማለት የሰጠው ቃል በከንቱ አልቀረም እያሉ ጮሁ። ታዲያ ሁላችሁም በዚህ ተስማምታችኋል? ሲል ኮሼቮዩ ጠየቀ። ኮዛኮቹም አዎ ተስማምተናል ብለው ጮሁ። እንግዲያው ሸንጎ ተፈጸመ ማለት ነው? አዎ ተፈጸመ። እንግዲያው ልጆቼ ትዕዛዜን አዳምጡ አለና ኮሼቮዩ ቆቡን አድርጎ ፈንጠር ብሎ ቆመ። ዛፖሮዥያኖቹም አንድ መሪ ሲናገር እንደተለመደው ሁሉ ቆባቸውን አውልቀው መሬት መሬት እያዩ ቆሙ። ኮሼቮዩ እንዲህ አለ። አሁን ወንድሞቼ መኳንንት ተከፋፈሉ። ለመሄድ የምትፈልጉ ሁሉ ወደ ቀኝ፣ ለመቅረት የምትፈልጉ ሁሉ ወደ ግራ ተለዩ። የአንድ መንደር ጦር አለቃ አብዛኛው የመንደሩ ጦር ወደ ሄደበት ይደባለቃል። ቀሪው አነስተኛው የዚያ መንደር ጦርም ከሌላ መንደር ጋር ይደባለቃል። ወዲያው እንደታዘዙት በቀኝና በግራ ተከፍለው ቆሙ። እንደ አጋጣሚ ሆኖ የሁለቱም ወገን በቁጥር ምንም አልተበላለጡም። ለመቅረት የፈለጉት አብዛኛው ኔዛማይ መንደር፣ የኡማንና የካኔቭ መንደሮች በሙሉ እንዲሁም ከፖፖቪች ከስቴብሊኮቭና ከቲሞሼቭካ መንደሮች አብዛኞቹ ናቸው። የቀሩት ታታሮቹን ተከትሎ ለመዝመት መረጡ። በሁለቱም ወገን ብዙ ጀግናና ብርቱ ኮዛኮች ነበሩ። ታታሮቹን ተከትሎ ለመሄድ ከመረጡት ውስጥ ቸሬቫቲ፣ ፖኮቲፖሌ፣ ሌሚሽ እንዲሁም ሆማ ፖሮኮቪች ይገኙ ነበር። ዴሚድ ፖፖቪችም በአንድ ስፍራ ብዙ ለመቆየት የማይችል ቅብጥብጥ ኮዛክ ስለነበር ከእነሱ ጋር ለመሄድ ተነስቷል። ከፖሊሾች ጋር ጦርነቱን አይቷልና አሁን ደግሞ ከታታሮች ጋር ለመጋጠም ፈለገ። ሌሎቹ ብዙ ጀግናና ባለዝና ኮዛኮችም እንዲሁም ከአለቆች መካከል ኖስቲዩጋን፣ ፖክሪሽካ፣ ኔቪልችኪ ከታታሮች ጋር ገጥመው ጎራዴና ጡንቻቸውን ለመሞከር ፈቅደው ተነሱ። ከሚቀሩት ኮዛኮች መካከልም ብዙ ጀግኖች ነበሩ። የጦር አለቆች የሆኑ ድሜትሮቪች፣ ኩኩቤንኮ፣ ቤርቲክቪስት፣ ቫላባን፣ ኦስታፕ ቡልባና ሌሎችም ባለዝና ኮዛኮች እነ ቮቭቱዜንኮ፣ ቼሬቪቼንኮ፣ ስቴፋን ጉስካ፣ ኦህሪም ጉስካ፣ ሚኮላ ጉስቲ፣ ዛዶርዥኒ፣ ሜቴሊትሳ፣ ኢቫን ዛክሮቲጉባ፣ ሞሲሽሎ፣ ዴክቲያሬንኮ፣ ሴዲሬንኮ፣ ፔሳሬንኮ፣ ሁለተኛው ፔሳሬንኮ፣ ደግሞ ሌላው ሦስተኛ ፔሳሬንኮ፣ ሌሎችም ጥሩ ጥሩ ኮዛኮች እዚያው ቀርተው ከፖሊሶች ጋር ለመዋጋት ቆረጡ። ሁሉም በብዙ ስፍራ የተጓዙና የዘመቱ ናቸው። በአናቶሊያ ወደቦች፣ በክራይሚያ ጨፌና መስኮች፣ ከድኔፐር ከሚቀላቀሉት ትንሽና ትልቅ ወንዞችም ያልተጓዙበትና ያልደረሱበት ስፍራ አልነበረም። ሞልዳቪያን፣ ዋላህያንና የቱርክንም አገር ጎብኝተዋል። በኮዛክ ጀልባዎቻቸው በጥቁር ባህር ላይ እየተጓዙ 50 ጀልባ ሆነው ብዙ የከበሩና ታላላቅ መርከቦችን እየወጉ ብዙ የቱርክ መርከቦች አስምጠዋል። በጊዜያቸው ብዙ እጅግ ብዙ ባሩድ የተኮሱ ናቸው። ከአንድ ሁለት ጊዜ
ደጋግመው ውድ ዋጋ ያላቸው ያርና የከፋይ ጨርቆችን ለእግራቸው ገንባል ላይ ቀደዋል። ከአንድ ሁለት ጊዜም ደጋግመው በቀበቷቸው የተንጠለጠሉትን ከረጢቶች በወርቅ ሞልተው ነበር። በመጠጥና በፈንጠዝያ ያጠፉትም ገንዘብ ይህን ያህል ተብሎ ሊታወቅ ያዳግታል። በሌላ ሰው እጅ ቢሆን ኖሮ እነሱ በአጭር ጊዜ የሚያባክኑት ሀብት ለዕድሜ ልክ መተዳደሪያ በበቃ ነበር። እነሱ ግን ማንንም እየጋበዙ ዓለም ሁሉ እንዲደሰት ዘፋኝ ሙዚቀኞች እየቀጠሩ በእውነተኛው የኮዛክ ባህል አባከኑት። አሁንም እንኳ አንዳንዶቹ ምንም ቅርስ የላቸውም። ድንገት በሌለንበት ወራሪ የመጣ እንደሆነ በማለት በድኔፐር ደሴቶች በቄጠማ መካከል የቀበሯቸውን የብር ጽዋዎች፣ የወርቅ ድሪና አልቦዎች ታታሮቹ ለማግኘት ያዳግታቸዋል። ራሳቸው ኮዛኮቹ እንኳን ሀብታቸውን የቀበሩበትን ስፍራ መዘንጋት ጀምረዋል። ለታማኝ ጓደኞቻቸውና ለክርስቲያንነት ሃይማኖት ሲሉ እዚህ ቀርተው ፖሊሶቹን ለመበቀል የቆረጡት ኮዛኮች እንዲህ አሉ ነበሩ። ሽማግሌው ኮዛክ ቦቭዲውክም አብሯቸው ለመቅረት ወስኖ እንዲህ አለ። ታታሮቹን ለማባረር ዕድሜ አይፈቅድልኝም። ስለዚህ እውነተኛ የኮዛክ ሞት ለመሞት የምችልበት ስፍራ እዚህ ነው። የመሞቻዬ ጊዜ ሲደርስ ለተቀደሰው ለክርስትና ሃይማኖት ስዋጋ በጦር ሜዳ እንድሞት ዘወትር ለአምላክ ስጸልይ ነበር። ይኸው ጸሎት የሰመረልኝ። ለአንድ ሽማግሌ ኮዛክ ከዚህ የበለጠ የክብር ሞት በየትም አይገኝ። ሁሉም በየመንደር የጦር ክፍላቸው ተከፋፍለው በሁለት መስመር ከተሰለፉ በኋላ ኮሼቮዩ በመካከላቸው እየሄደ፣ ታዲያስ ወንድሞቼ መኳንንት፣ ሁሉም ወገን ተደስቷልን? አላቸው። ኮዛኮቹም ሁላችንም ተደስተናል ባትኮ ብለው ጮሁ። በሉ እንግዲያው ተሳሳሙና ተሰነባበቱ። ከእንግዲህ መገናኘታችሁን እግዚአብሔር ብቻ ነው የሚያውቀው። በማናቸውም ጊዜ መሪያችሁን አዳምጡ። የኮዛክነት ክብራቸው የሚጠይቀውን ተግባር ሁሉ በሚገባ ፈጽሙ። ከዚያ ኮዛኮቹ ሁሉ አንድ ባንድ ተሳሳሙ። መጀመሪያ አለቆቹ ጉንጭ ለጉንጭ ተሳስመው እጅ ለእጅ መጨባበጥ ጀመሩ። ሁለት አለቆች እጅ ለእጅ ተጨባብጠው ሲቆሙ ሁለቱም በየበኩላቸው እንደገና እንገናኘውን ወንድሜ መኳንንት ብሎ ለመጠየቅ ሳይፈልጉ አልቀሩም። ግን ይህ በሸበቶ ራሳቸው ውስጥ በሐሳብ ይጉላላ እንጂ አንዳቸውም ገልጠው አልተናገሩትም። በአለቆቹም ዙሪያ ሌሎቹ ኮዛኮች ሁሉ ይሰነባበቱ ነበር። ሁሉም በየበኩላቸው ያለባቸውን ከባድ ተግባር ቢገነዘቡትም ፖሊሶቹ መከፋፈላቸውን እንዳያውቁባቸው በማለት ከመጨለሙ በፊት እንዳይለያዩ ወሰኑ። ከዚያ ሁሉም በጊዜ ራት ለመብላት ወደ የሰፈራቸው ሄዱ። ከራት በኋላ መንገደኞቹ ያለ ስጋት ለመተኛት ይህ የመጨረሻው ቀን ሆኖ እንደታያቸው ሁሉ ወዲያው ተኝተው ከባድ እንቅልፍ ወሰዳቸው። ፀሐይ እስክትጠልቅ ድረስ ተኙ። ፀሐይ ጠልቃ ሲጨልምም ተነሱና ሰረገላዎቻቸውን ዘይት ማጠጣትና ማዘጋጀት ጀመሩ። ሁሉም ከተዘጋጀ በኋላ ሁሉም ቆባቸውን አውልቀው ቀሪዎቹን ጓደኞቻቸውን ተሰናበቱና በዝግታ ሰረገላዎቹን ተከትለው ጉዞ ጀመሩ። ፈረሰኞቹ ኋላ ኋላ ቀስ ብለው በማኮብኮብ እርምጃ እየተጓዙ አንድም ጫጫታ ወይም ፉጨት ሳይሰማ ሁሉም በጨለማው ተሰወሩ። ከፈረሶቹ ኮቴና አልፎ አልፎ በቂ ዘይት ሳያገኙ ከቀሩ የሰረገላ መሽከርከሪያዎች ድምፅ በቀር ሌላ ምንም ድምፅ አይሰማም ነበር። ምንም እንኳ መንገደኞቹ በጨለማው ተውጠው ባይታዩም ቀሪዎቹ ጓደኞቻቸው ለረጅም ጊዜ እጃቸውን ሲያወዛውዙላቸው ቆዩ። ወዲያው ቀሪዎቹ ኮዛኮች ወደ የስፍራቸው ተመልሰው በከዋክብት ብርሃን አካባቢውን ሲመለከቱ የጦር ሰራዊቱ ሰረገላዎች እኩሌታ መሄዱንና እንዲሁም ብዙዎቹ ጓደኞቻቸው ከመካከላቸው አለመኖራቸውን ተገንዝበው ልባቸው አዘነ። ደስተኛው መንፈሳቸውም ተክዞ በሐሳብ ተውጠው አንገታቸውን ደፉ።
ታራስ ኮዛኮቹ ማዘናቸውንና ለጎበዝ ተገቢ ያልሆነው ትካዜ አንገታቸውን እንደቀለሰው ተመለከተ። ነገር ግን በፊት ከጓደኞቻቸው የመለየቱን አዘን ይላመዱትና በኋላ እያንዳንዱ ሰው ተደስቶ የበለጠ ብርታት እንዲያገኝ በኮዛኬ ጦር ጩኸት አነቃቃቸዋለሁ ብሎ አሰበ። እንዲህ ያለው ጠባይ ለሰፊውና ለሃያሉ የስላፍ ተፈጥሮ ብቻ የታደለ ነው። ምክንያቱም የስላፍ ተፈጥሮ ከሌሎች ሲነጻጸር በባህርና በጎጭ ወንዝ መካከል ያለው ልዩነት ያህል የላቀ ነው። ጊዜው ወንጎዳማ ሲሆን እንደ ነጎድጓድ እያገሳ ደካማ ወንዞች የማይችሉትን ተራራ የሚያህል ማዕበል ያስነሳል። ነገር ግን ነፋስ ሳያናውፀው ጸጥ ብሎ በረጋ ጊዜ ከማናቸውም ወንዝ ይበልጥ ጠርቶ ሲንጣለል ለዓይን የማይጠገብ ደስታ ነው። ታራስ ተንጠር ብሎ የቆመውን አንድ ሰረገላ እንዲያራግፉ አሽከሮቹን አዘዘ። ይህ ሰረገላ ከሌሎቹ የኮዛኮች ጓዝ ተሸካሚዎች ሁሉ የበለጠ ትልቅና ጠንካራ ነበር። ትልልቅ ተሽከርካሪዎቹም በእጥፍ ብረት የተጠረዙ ናቸው። ሰረገላው ከባድ ጭነት ተጭኖ ጭነቱም ጠንካራ የበሬ ቆዳ ለብሶ ዘይት በጠጣ ገመድ ተቀርቅቧል። የተጫነው ጭነት በቡልባ ዕቃ ቤት ብዙ ጊዜ የኖረ በበርሚል ያለ መልካም የበሰለ የወይን ጠጅ ነበር። ቡልባ ይህን የወይን ጠጅ ያመጣው ድንገት ታላቅ አጋጣሚ ቢደርስ የኮዛኮቹን ወኔ ለመቀስቀስ በዚያ ሰዓት እንዲቀርብ አስቦ ነው። አሽከሮቹ የኮሎኔሉን ትዕዛዝ ሲሰሙ ፈጥነው ወደ ሰረገላው ሄዱና በጎራዴያቸው ወፍራሙን ገመድ ቆራርጠው ጠንካራውን ቆዳም ቀዳደው የወይን ጠጁን በርሜሎች አወረዱ። ከዚያ ቡልባ እንዲህ አለ፣ ሁሉንም ጠጡ። ያለውን ሁሉ ያገኛችሁትን መጠጫ ይዛችሁ፣ ጭልፋ ወይም የፈረስ ማጠጫ ባልዲ ወይም ዋንጫ፣ እኒህ እንኳን ባይኖራችሁ እፍኛችሁን አቅርቡ። ኮዛኮቹም አንዳቸውም ሳይቀሩ ያገኙትን መጠጫ ይዘው የሌላቸውም እፍኛቸውን አዘጋጅተው ቀረቡ። የቡልባ አሽከሮችም በመካከላቸው ገብተው የወይን ጠጁን ይቀዱ ጀመር። ግን ሁሉም በአንድነት እንዲጠጡ እሱ ምልክት እስኪሰጥ ድረስ ማንም መጠጣት እንዳይጀምር ቡልባ አዘዘ። እሱ አንድ ነገር ለመናገር አስቀድሞ አስቧል። መልካም የበሰለ ወይን ጠጅ ምንም ያህል ኃይለኛ ቢሆንና የሰውንም መንፈስ ለማነቃቃት ቢችል በሚጠጣበት ሰዓት በደንብ የተመረጡ ቃላት ከተጨመሩ የወይን ጠጁ ኃይልም ሆነ የሰዎቹ ወኔ አጠፌታ እንደሚሆን ታራስ በደንብ ያውቃል። ስለዚህ እንዲህ ሲል ተናገረ፣ ወንድሞቼ መኳንንት፣ አሁን የጋበዝኳችሁ መሪያችሁ እንደሆን ስለመረጣችሁኝ አይደለም። እርግጥ ነው ይሄ ለእኔ ታላቅ ክብር ነው። ሆኖም የአሁኑ ግብዣ ምክንያት እሱ አይደለም። ከጓደኞቻችንም በመለየታችን የተነሳ ይምሰላችሁ። ሁለቱም ነገሮች ቢሆኑ በሌላ ጊዜ ቢሆን ኖሮ ለግብዣው በቂ ምክንያት በሆኑ ነበር። ግን የአሁኑ ጊዜ ተስማሚ አይደለም። ከፊታችን የተደቀነው ጦርነት ብዙ ድካምና ታላቅ የኮዛክ ጀግንነት የሚጠይቅ ነው። ስለዚህ ጓደኞቼ፣ ከሁሉ አስቀድመን ለተቀደሰው የኦርቶዶክስ ሃይማኖት እንጠጣ። በመላው ዓለም ተስፋፍቶ በየትም ስፍራ አንድ ሃይማኖት ብቻ እንዲኖርና ከሃዲዎች ሁሉ ክርስትናን እንዲቀበሉ በመመኘት እንጠጣ። ከዚያ ደግሞ ለሴቹ እንጠጣ። ከሃዲዎችን ለማስጨነቅ ለብዙ ዘመን እንዲጸና በየዓመቱም አንዱ ከአንዱ የላቀ ጀግኖች ተዋጊዎች ለማሰለፍ እንዲችል እንጠጣ። ከዚያ ደግሞ ለእኛ ለራሳችን ጀግንነት እንጠጣ። የልጅ ልጆቻችንና የእነሱም ልጆች ቀድሞ ወንድምነትን የማይክዱና የተቸገሩ ጓደኞቻቸውን የማያጋልጡ ጀግኖች ሰዎች ነበሩ እያሉ እንዲያስታውሱን ይሁን። በሉ ለሃይማኖታችን፣ ወንድሞቼ መኳንንት፣ ለሃይማኖታችን፣ በሉ ለሃይማኖታችን፣ ለሃይማኖታችን ብለው በመጮህ ወጣት ሽማግሌው ሁሉም በአንድነት ለሃይማኖታቸው ጠጡ። ለሴቹ አለና ታራስ ጽዋውን ከራሱ በላይ አነሳ። ለሴቹ ሲል የኮዛኮቹ ጩኸት አስተጋባ። ኮዛኮቹ ለሴቹ ሰላምታቸውን ሲያቀርቡ ድምፃቸው መስኩን ሁሉ አቋርጦ
ሩቅ ስፍራ ድረስ ይሰማ ነበር። የመጨረሻ ጽዋችን ወንድሞቼ ለኛ ጀግንነትና በምድር ላይ ላሉ ክርስቲያኖች ሁሉ ስንል እንጠጣ አለ ቡልባ። ኮዛኮቹ ሁሉም በአንድነት ለጀግንነታቸውና በምድር ላይ ላሉ ክርስቲያኖች የመጨረሻ ጽዋቸውን አንስተው ጠጡ። ጽዋቸው ባዶ ሆኗል። ነገር ግን ኮዛኮቹ አሁንም እጃቸውን እንዳነሱ ቆሙ። ምንም እንኳ ከመጠጡ የተነሳ በአይኖቻቸው ላይ ደስታ ቢታይም ውስጡን ጥልቅ ሐሳብ ገብቷቸው ነበር። አሁን በሐሳባቸው የሚያሰላስሉት በውጊያ ስለሚደርሳቸው ትርፍ ወይም ጉዳት አይደለም። ድል አግኝተው ወርቅ፣ ዋጋ ያላቸው መሳሪያዎች፣ በጥልፍ ያጌጡ ልብሶችና የሴርካሲያን ፈረሶች ለመማረክ ስለሚችሉት ሰዎችም አይደለም። በረጅም ተራራ ቋጥኝ ላይ ተቀምጦ ሰፊውን ባህር ነጥብ ከመሳሰሉ ጀልባዎቹና መርከቦቹ ጋር ዳርዳሩን አሻንጉሊት መስለው የሚታዩትን ከተማዎችና ሳር መስለው የሚታዩ ጫካዎችን እንደሚመለከት ንስር አሞራ፣ እነሱም ሜዳውን አገር እየተመለከቱ በሐሳባቸው የሚያሰላስሉትም የወደፊት ዕድላቸውን ነበር። ሜዳው ሁሉ ደማቸውን ጠጥቶ አጥንታቸውን ለብሶ የሰረገላ የጦርና የጎራዴ ስብርባሪም በየስፍራው ተበታትኖ የሚታይበት ጊዜ ይመጣል። ጭንቅላታቸው ደም ከተጋገረበት ጉንጉን ጎፈሪያቸው ጋር በየሜዳው ይዘራል። አሞሮችም እየወረዱ ዐይኖቻቸውን ጭረው ፈልፍለው ያወጧቸዋል። ነገር ግን አጥንት የተዘራበት የዚያ የሞት ሰፈር ዝና ታላቅ ይሆናል። ከጀብዷቸው አንዱም ቢሆን አይረሳም። የኮዛክ ጀግንነት ከጠመንጃ አፈሙዝ በኑ እንደሚጠፋ ባሩድ የሚጠፋ አይደለም። ሸበቶው ጢሙ ደረቱ ላይ የወደቀ የራሱ ሽበት ሻሽ መሰለ ሽማግሌ ባንዱራ መቺ ዝናቸውን የሚያነሳበት ጊዜ ይመጣል። ጀግንነታቸውም በዓለም ይነዛል። ከነሱ ኋላ የሚወለዱት ሁሉ ስለ እነሱ ያወራሉ። ታራስ ቡልባ ክፍል 4 ይቀጥላል።